አይደለም የምናገኘው የለመድነውን አይነት ልምምዱ የሚሰጠውን አይነት ውጤት ነው የምናገኘው። ስለዚህ ልምምድ ሲጀምር ለምሳሌ አሁን ቅዳሜ ዛሬ ስንመጣ ማለት ነው፣ በመምጣትና ባለመምጣት መካከል በህይወታችን ላይ ትልቅ ዲፍረንስ ያመጣል አያመጣም? አንዳንድ ሰው ተቀየርኩ ይላል። በአንድ ቀን መቀየር ቢኖርማ እንዴት ጥሩ ነበር። ሎተሪ እንደሚፋቀው ማለት ነው። ሎተሪ ፍቀን ልውጥ ሲወጣለን እንዳይወጣብን መጠንቀቅ ነው ያለብን። ይወጣብና እንጂ አይወጣልንም። ሎተሪ ሜንታሊቲው ከሌለ ማለት ነው፣ ዝግጅቱ ከሌለ። ስለዚህ ልምድ ከልጓም ይሻላል የሚባለው ለምንድን ነው? ልጓም ፈረስን ወደ አንድ አቅጣጫ ይወስዳል። ሶል ሲል ነው የገባ አላውቀውም አባባሉ የነበረው። አንድ ጊዜ ለለቅሶ ወደ ፍቼ ሰላል የሚባለው አካባቢ ሄደ። በጋሪ ወደ ውስጥ መግባት ነበረብን እና ወደ ውስጥ እየሄድን 6 ሰዓት ደረሰ። ለካ ፈረሱ 6 ሰዓት ላይ ሺፍት ይጨርሳል እና ሌላ ይቀየራል። ምንም ቢያደርግ ጥሩ ነው። ልጓሙን ወደዚህ እያደረገው ቀጥታ ወደ ግራ ጌታ አባቱ እያለ ይጎትተዋል። አይሰማ። የት ነው ያቆመው? ቤታቸው ውስጥ ገብቶ እንዳለቀ ተሳፋሪዎቹን ወስዶ የት ነው ያቆመው? ኧረ ንውረድ ምናምን ብንለው አይቆምም። ሰዓት ደረሰ ብር ብሎ ደምሳ በዛ ወርዶ ይቀጠቅጠዋል ምናምን። በጭራሽ አይሰማ። ለምን? ልምድ ከልጓም ይበልጣል። ስለዚህ ቴክ ኬር ኦፍ ዮር ሀቢትስ። ልምምድ በጭራሽ በህይወታችሁ ላይ የአንዱ ቀን ተግባር ሲግኒፊካንት ለውጥ አያመጣ። ነገር ግን የእያንዳንዷ ቀን ተግባር ተጠራቅማ ጠብታ ውሃ ውቅያኖስ እንደሚሆነው እድሜያችን እየጨመረ ሲመጣ ኦቨር ዘ ይርስ ልምምዱ ማንነታችንን ይወስነዋል። ስለዚህ ልምድ የማዳበር ልምምድ ይኖረን እንጂ ዘሎ እንትን ውስጥ ሰፊ ተግባር ውስጥ ለመግባት አንሞክር። እንትን ህዳር 12 አንሁ ህዳር 12 አጽድተን እንዳለ ፊታችንን፣ ጥርሳችንን፣ ሰውነታችንን፣ ግቢያችንን፣ ችንት ቤታችንን፣ ሰፈሩ ምናቀውም ሰው ሁሉ የሰፈር ሰው ሁሉ ስናይ ላለጣሎች ብለን ከ13 ጀምሮ ብናቆሸሽ ውጭ በልምድ ቆሻሻ ሆነን በዘመቻ ንጹህ ለመሆን አይቻልም። በልምድ የጦርነት ሀሳብ እያሰቡ በዘመቻ ሰላምን ለማምጣት አይቻልም። ስለዚህ በሀሳብ መጀመሪያ በሰላም መዋልና ማደርን፣ ሰዎችን ስናስብ ሰላምን መስጠትና መቀበልን፣ መጥፎ ነገር ሰዎች ሲወረውሩ እኛ ጋር መጥቶ ከስሞ ተመልሶ የሚሄደው ሰላም እንዲሆን ካደረግን ወንድ የጦር መሳሪያ አይገባም ሀገራችን ሊሆን አይገባም። ምን ያደርጋል ብናየው ምናልባት እንትን ነው የሚመስለው ወይ አጥር መስሪያ ነገር ምናምን አጥርም ልናደርገው እንችላለን። ማለት ምን ካለ የሰላም ልምድ ካለን ማለት ነው። እኔ ባረግ እንትን አደርጉም አንበል። ከማን ይጀመር? ከኔ ይጀመር። ከዛ ልምምዱ ውጤት ያመጣል። ስለዚህ ቢልድ ለማድረግ እንሞክር ሀቤት እና ቅዳሜ ቅዳሜ መምጣታችሁን አትጥሉት። አፍተር አ ዋይል አይደንቲቲያችሁ ይቀየራል። ለምን? ብሬንስቶርም እየተደረገ እየተሞረደ ወደ ቀና ነገር ወደ ይቻለን ነገር ሰነፍ ስንል ሸንቀጥ እንድንል የሚያደርግ ተወት ስናደርግ መልሰን እንድንጀምር የሚያደርግ ስንዘናጋ እንዴ ምን ሆነሃል የሚለን ከዚህ በላይ አለቃ ከየት ይመጣል? ስለዚህ ይህን ደግሞ ሮብ አካባቢ ደግሞ 4-5-6 ጓደኛ ሞቶ ናችሁ ሪዲንግ ሼሪንግ ፕሮግራም አድርጋችሁ ካፌ ውስጥ ቁጭ ብሎ ካፌ ቁጭ ብላችሁ ስልክ ብትጎረጉሩ ማንም ምንም አይላችሁ። አብራችሁ ብታነቡ ግን ስብሰባ እዚህ ቅድል ነው። ኢንቫይሮንመንቱ እንዳለ ሶል እንዳለው ሲግኔቸሩ በህይወት ካፌ ሻይ እንድትጠጡባት ነው እንጂ እንድታድጉባት የተፈረመ ሲግኔቸር የለም። እና አዲስ ሲግኔቸር ማዘጋጀት አለብን ማለት ነው። አዲስ አይደንቲቲ ማዘጋጀት አለብን። ወክ እያደረግን አይሻል? ካፌ ቁጭ እያለ ጠዋትም ቡና ምን ልጠጣ ብላችሁ አታውቁ? እዛ ሴት ስጠጣ ዘ አንዳንድ ጊዜ ካፌዎችን ስኬታማ አድርጉ ተብለን የተላክን ነው። ከቤት ስለስ ጠዋት እዚህ ስለነበርኩ ምን ይሉኛል፣ ረፋድ ላይ ዛሉ ምን ይለኛል፣ ምሳ ሰዓት ላይ ዛለ። ለዚህ ነው ብዙ ሰው ካፌ የሚከፍተው፣ ሰው ስራ ስለሌለው ይጠጣለታል። እስቲ በሳምንት ውስጥ ቢያንስ 5 እና ከዛ በላይ
የማይመለከቱኝን ትኩስ ነገሮች እጣጣለሁ ሰዎች እጀደለ የሆናችሁ ያልሆናችሁ የማይመለከቱኝ በአይ አላስፈልገኝም ግን ከገባ በነፃ ስለማያስቀምጥ ኪራይ የወንበር ኪራይ ካፌ ትኩስ ነገር እንደተባለ የወንበር ኦኬ የልጃችሁ ረስታችሁ ወይንም እናንተ ሁለተኛ ክፍል ነው የምትገቡት ይላል ሲኒየሩ ሊሆን ይችላል። ልምዳችንን እንቀይር። አቤት ባለፈው ሳምንት ያጨረስነው ትሬኒንግ ነበረ ዲዛይኒንግ ዮር ፊውቸር። ነገህን ዛሬ ዲዛይን አድርገው ነው ዲዛይን ማድረግ ምን ጥቅም አለው የሚለውን ያየን ነበር። ከዛ ሃው ቱ ዲዛይን ኢት የሚለውን ደግሞ ዛሬ እናየዋለን ማለት ነው። ዲዛይኒንግ ዮር ፊውቸር ማለት ነገህን ዛሬ ዲዛይን አድርግ ማለት ማንኛውም አይነት ህንጻ ሲገነባ መጀመሪያ ወረቀት ላይ በባለሙያ ምን ይደረጋል ዲዛይን ይደረጋል። ዲዛይን ተደርጎ ከዛ በኋላ በኮንሰልታንት ደግሞ ቼክ ይደረጋል። ይሄ ነገር ከመቆፈሩ በፊት ቢሰራ እውነት ነው ይሄኛው ባለሙያ የሰራው ትክክል ነው ተብሎ ምን ይደረጋል አፕሮቭ ይደረጋል። መንግስት ማተም ያደርግበታል። እኛ ሀገር ላይ ቢሰራ ይሄ ነገር ፈቅደናል ይሁን የከተማዋን ደረጃ ምናምን ስታንዳርድ የጠበቀ ነው ተብሎ ነው አንድ ግዑዝ ነገር ሲሰራ የሚሰራው። መኪናም ሲሰራ እንደዚህ ነው። መጀመሪያ ዲዛይነርስ ዲዛይን ያደርጋሉ። ስለዚህ ቴክኒካል ፓርቶች ብዙ አሉ አይደል? ኤሌክትሪካል ፓርት አለ፣ ሜካኒካል ፓርት አለ። የተለያዩ ባለሙያዎች ዲዛይን ያደርጉና ኤስቴቲክ እና ማርኬቲንግ ቫልዩም እንዲኖረው ይደረግና እሱ ቼክ ይደረግና ከዛ ሳምፕል ይሰራና ሳምፕሉን ከግርግዳ ጋር አጋጭተው ምንድን ነው በዚህ አክል ፍጥነት ቢሄድና ቢጋጭ ምንድን ነው የሚያመጣው አደጋ ተብሎ እሱ ታይቶ ተሞክሮ ከዛ ነው ህዝብ የሚነዳው። ግዑዝ ነገር የኔና የእናንተስ መኪና ይሄ ህይወት የሚባለው ነገር እየሄደ በየመንገዱ የሚጋጭው እየተጀመረ ዝም ብሎ የሚፈርሰው ለምን ይመስላችኋል? ከግሩዞቹ ስላነሳ አይደለም because there is no design የለንም እና ገና ዩቲን ዲዛይን ላረክ ነው ከባድ ነው ለምን it's okay ቀላሉ ግጭት ኑሮ አትጨናነቅ። ይሄ እየተጋጩ መኖር ገንዘብ እያጡ መኖር እየታመሙ መኖር እየተነጃጀሱ መኖር ጧት ሲነሱ ገና ከመነሳቴ ተለቅኩ ዛሬ እያሉ መኖር ቀላል ከሆነ መንገዱን ጨርቅ ያርግለት ነው ለዛ ሰው። አይ አም ቢዮንድ ዋት ሃዝ ማኒፌስትድ እስከ ዛሬ በማየው ነገር ቤት ውስጥ በማየው የፍቅር ሌቭል ኮሚኒኬሽን ደስተኛ አድርጎ ከዚህ በላይ ሰላም ደስታ ይገባል። ወደ ቤት ብር ብዬ መሄድ እፈልጋለሁ ናፍቀውኝ ግልጽ ነው ስናወራ ሁሌ በፍቅር ሁሌ በመግባባት እፈልጋለሁ። ከዛ ደጅ ወጥቼ ደግሞ ችግር አይቼ እንዴት ነው የመፍታት ልብ እየፈለገ ኪሴ የሚያጥረው እኔ ከዚህ በላይ ነኝ። ስለዚህ ሳማው ኪሴን ያሳጥረው ዲዛይኑ ነው። ዲዛይኑን ቀይሬ ይሄን መቀየር ይቻላል ስለዚህ ይገባኛል እየሞከርኩ መሞት ይሻለኛል እንጂ I will not settle for this ይሄ አሁን ያለው የተገለጠው ህይወት በሱ ውስጥ ልኖር አልፈልግም የሚባል ምሬት ያላቸው ለመረራቸው ሰዎች ነው አለች ለደረዋል ጉዱን ሊሆ ዛ አለች አያኛው መጀመሪያ ወጣው ደነሰ ሁለተኛው ለፍላፊ ይመስላል ሰው በመቶ ብር ገመገማ ማለት ከውጭ እኮ መገምገም ይቻላል። ስለዚህ አሁን እንደሱ ናቸው አይደለም እያልኳለሁት ምሬታችን ምንድን ነው? የለመድነው ምሬት ብዙ ሰው የለመደው ምሬት እንዳለ ታውቃላችሁ። ለምዶታል ማለት ጠዋት ተነስቶ ፍርፍር በልቶ ምሳሌ አረንጓዴ ቢጫ ቀይ በልቶ እራት ላይ ባንዲራ እንዳይመስላችሁ ችግር ነው። አንዳንዴ ታያላችሁ ጎመን ካለ ቢጫ ካለ ቀይ ካለ አገራችን ለውጥ ያስፈልጋል። ታዲያ መለወጥ ግን ማንንም መጥቶ አይለውጥ። ማንንም አይለውጥ። ፈጣሪ መጥቶ ተለወጥ ቢባል ሰውየው ካልፈቀደ ባለቤት መለወጥ አንችልም። ለእኔና ለእናንተ በዚህ ምድር ላይ ህግ ነው የተሰጠ። ህጉን ተከትሎ ወደምንፈልገው ምን ማድረግ ይቻላል? መለወጥ ይቻላል። ካልሆነ
ባለቤቱ ካልፈለገ ችግሩ ካልመረረው ግን መለወጥ አይችልም። ስለዚህ በህይወታችሁ ምንድን ነው የመረራችሁ ነገር? እነዚህን እንነካካቸው፣ ምክንያቱም ወደሚቀጥለው ስለምንሄድ ማለት ነው። ምንድን ነው የመረራችሁ ነገር? እኔ በቀን አንድ ኮሜዲያን ላይ እንትና ጭቅጭቁ የሚለውን አይታችሁታል? የክበቡ ገዳ ኮሜዲያን ተው እንዴ! በኋላ እሱ ቢዘጋጅን በእውነት የሳቅ ጥረት አለ እና ጭቅጭቁ የሚለው ከተቻለ ቼክ አድርጉና፣ ግን ፖለቲካ ምናምን ከሌለው ያለው አይመስለኝም። ጭቅጭቁ ላይ ባልና ሚስት ተጣልተው ነው እንጂ ነው እና ክበቡ ገዳ መጥቶ ነው እኔ በቃኝ ትላለች። በቃ ምን አባሽ ነው የበቃሽ? ንገሪኝ እንጂ በቃ የማይነገር ነው። ኮኮባችን አልበቃኝም ይባላል። ንገሪኝ እንጂ ምን አባሽ ነው የበቃሽ? እና በቃኝ ያላችሁት ነገር አለ ወይስ የለም? አንዳንድ ሰው ታውቃላችሁ፣ በቤት ውስጥ ሳይከበር እየተሰደበ በአግባቡ መብላት ሳይችል እየተቸገረ እየኖረ ግድ የለም ብሎ ይኖራል። ይቅርታ አድርጉልኝ፣ ይሄ ትንሽ ቃሉ ጥሩ ላይሆን ይችላል። እንዲህ ዞር ላድርግ ወደ እናንተ። እንዲህ አይነት ድንጋይ ምን አድርጋችሁ ታስተምራል? መሆን ያለበት እኔ መሮኛል መለወጥ አለብኝ አይባልም። እኔ አንዳንድ ጊዜ ሰው ቆዳ እኮ አለው አይደል? ይህ ቆዳ እንኳን ስትነኩት አንድ ስቲ ቆንጥጡልኝ ራሳል ትንሽ በትንሽ ነው አይደል? ይህ አሁን ይሄ ቁንጥጫ ኖረም አልኖረም ብዙም ችግር የለም። እንለምበት እስቲ ትንሽ ጫን እና ወደ ፔንፉል ነ በበቂ ሁኔታ ከዚህ በላይ እንኳን ማንም ስለማያኝ አልቆነጥጥ የምትሏት ላይ ብላል እሷን ሌበል ትንሽ ለማሳለፍ ለስልጠና ነው። ግድ የላችሁ በደንብ የቆነጠጠ 50 ብር ይመለስ በይበልጥ አርጉትና ፔንፉል ይነፍ ይሁን ማለት እስቲ ይህችን ትንሽ ያዙን ይንደሱ በደንብ ጫን በ ግድ የላችሁ እንዲገባችሁ ብዬ ነው። የማይችል ምናልባት በጣም ያዘነ ካለ በጣም እንዲገባው ዋን ቱ ዋን ልስጠው መጥቼ። ስለዚህ እኔም አሁን እያመመኝ ነው በእውነት እና ሰው ይሄ ነው ይባላል። ካልተጫናችሁ አይገባችሁም። በትንሹ ከሆነ ለአንዳንዱ እንደ ሮማንስ ነው ያዘው እና ይሄ ማይገባ በደንብ ፔንፉል ነው። ሰው እንዴት የለም ብሎ ይኖራል? አመሰግናለሁ። ከፍላችሁ ራሳችሁን ስለምትቆነ ፔንፉል ኢነፍ በቂ ህመም አለን ወይ? አለን ወይስ የለን? የምንናቀው ህመማችንን ስለተለማመድ ህመሙን የተለማመደ ምን ይባላል? ለምሳሌ ሁለት ሰዎች ቢኖሩ በቤት ውስጥ አንድ ሴት ልጅ አለች፣ ሌላ ሴት ልጅ አለች። እህትማማቾች ናቸው። ይችኛዋ ወጥ ላይ ጨው ትንሽ ከበዛ አልበላም ብላ ትቀውጠዋለች። ትንሽ ካነሳ ምንድን ነው የለውም እንዲህ ብላ በአንድ ጉሮ ታቆማለች። ይችኛዋ ይብዛ ተመስገን አነሳው እንዲህ ስትባል ችግር የለም እያለች ቤተሰቡ የሚጠነቀቀው ለማን ትገለናለች ተብሎ ኩለ ቤተሰቡ ማለት ህይወት ነው። ለእናንተ ህይወት ከሌላው የተሻለ እንድትሰጣችሁ ጩኸታችሁ የታለ? ለመንግስት አይደለም ጩኸ በኋላ ልትፍትትሉና ዝመታችሁ እንዳጠየ ለመንግስት አይደለም ለህይወት። አይ ዲዘርቭ ዲስ። መቼ ታመማችሁ? የቤት ኪራይ መቼ አመማችሁ? ደግሞ ያልተከራያቸው አብዛኞቻችሁ ታስታውቃላችሁ። ኪራይ ምናምን እንኳን አታውቁም። በሰው ቤት ነው የምትኖሩ፣ በሰው ቤት የምትኖሩ እና ኪራይ የማትከፍሉ ፋዘጋ ከዘነበ ማዘጋ ከዘነበ ማቦትም ብዙም ግድ የሌላቸው አላችሁ እና አቀማመጣችሁ ራሱ እናንተ አሁን ሰው ናችሁ ወይ ነው? በፍቅር ነው እሺ ማውራት። ለምን ቁንጥጫው ወደዚህ መምጣት አለበት? ይሄ ቦዲ ነው። እውነት ሰው ነኝ? እስቲ ሰው ነኝ እኔ ሙሉ ሰው ነኝ ራሴ ነው ቻልኩ የምትሉ እጅ ወደ ላይ። እሺ አንድ ሁለት። እሺ አሁን ቺፋችን አንድ የተነስን ቺፍ ነው የዚህ ፕሮግራም እዚህ ዓለም ሲኒማ ውስጥ
ለምኖች ነው ስልጠና የምንሰጠው? እናንተ እዛ ፈትሻችሁ ምታ ስም ስትጽፉ የምኖች የምን የሰውና የምንድን ነው ያለው? እሺ ቴንክ ዩ አመሰግናለሁ። እንዴ ባይ ዘ ዌይ ዲስ ኢዝ ቬሪ ፔይንፉል። ሰዎች የሆናችሁ እጅ አውጡ ሲባል አላወጣችሁም? እና ደግሞ ወደ ቤትም ትሄዳላችሁ፣ ስልክም አላችሁ አይደል? ምሳሳ ደግሞ ትበላላችሁ ምግብ። እሺ ምንድን ናችሁ? ይሄን ያዙልኝና አሁን እንዴ እውነትም እኔማ ሰው መሆን አለብኝ ካለ ራሳችንን መቻል፣ ሆዳችንን መቻል፣ ቆዳችንን መቻል። ከዚህ ነው የሚጀምረው እኮ ማንም በገዛው ሰውና በላይ ነው የሚታሰበው። ማንም በገዛው ጤፍ ወዴና ሞላ። አንድ ጊዜ ታስታውሳላችሁ፣ እዚህ የነበራችሁ ካልኩሌት አድርገን አንድ 18 ዓመት የሞላው ሰው ስንት ቢበላ ብለን ስናሰላው አንድ ተጎታች ሙሉ ኪሎ ከነ ተጎታቹ ቤርሙዳ። እሺ ይህንን ይዘን አሁንም እንደ ድሮ ለመኖር ከቀጠለ መቼ ነው የምንነቃው? ውሽል ወካ አሁን ተነስተን ምን ማለት አለበት? ራሴን መቻል። 2014 የመጨረሻ ዓመት ነች። ሰው ሲባል እጅ የማለው ጎሌ እኮ እንድትሰሩ ትፈልጋለሁ። የመጀመሪያ ግን አንዳንድ ሰው መኪና ገዛለሁ። ኧረ ሰው እኮ መንጃ ፈቃድ የሚሰጠው ለሰው እኮ አይደል? ለማውጣት መጀመሪያ ሰው ሆነ። ቀበሌ መታወቂያ ስለሰጠን ሰውንን ማለት ነው። ቀበሌ ውስጥ የሰጠን ሰው እየራሱ አላማችንን ይዘን ነው አይደል በቀበሌ ያለን። ስለዚህ ቀበሌ ከሚያውቃችሁ ማን ያውቃችሁ? እራሳችሁን እወቁ፣ እራሳችሁን እወቁ። ሰው ሲባል እጅ ለማውጣት ያብቃል። አሁን ወደ ቤተ ክርስቲያን ወሰድ ነው ማለት ነው። ስለዚህ your beliefs limit your thoughts። እምነትህ ሀሳብህን ምን ያደርጋል? ግድ ሃይማኖት አይደለም እምነት፣ ለራስህ ያለህ እምነት። ታላቅ ነገር ይገባኛል የሚል እምነት ያሉ እባካችሁ ግድ የላችሁ ከየትኛውም ሃይማኖት ጋር አይጋጭ። ለምን? ችግራችን ምንድን ነው? ትልቅ ነገር ብላችሁ ታሰቡና አፈር ነህና አፈር ትሆናለህ ይባላል። ይቺ ዓለም ጠፊ ነች የሚለው ደግሞ ትሰማላችሁ። ከዛ በኋላ ቢቀርስ ካላችሁ ወይ ቦታ መልቀቅ፣ በዚህ ምድር ላይ ቦታ ይዞ እንደገና ቢቀር ብሎ አይሆንም። አልቀራችሁም አላት ወዲሁ አለ። እስካለን ድረስ ሰርተን አትረፍርፈን አንድ ሀብታም ሰልፊሽ ራስ ወዳድ ሀብታም ማክሲመም ራስ ወዳድ በዚህ ምድር ላይ መሆን የሚችለው ስንት ዓመት ነው? 70 80? ከዛ ሲሞት ስንት ዘመን ሊመጣ ይለን አይደል? ምን ሊያደርግ ውርስ ሊወስድ እኔና እናንተ ስንሞት ውርስ ምን ይሆን የምናወርስ? ስንኖር ግድ የላቸውም ስለሚጠቅም ታውቁታላችሁ። መርጦ መብላት ብቻ አሰራል። እናንተ መርጦ መብላት ያሰራል? ያሰራል። እንዴት ነው ምግብ ስትበሉ? ሰዎች ሆይ ምግብ ስትበሉ ለምንድን ነው ዋጋውን የምታዩት? ካፌ ገብታችሁ ለምን? በዛ ላይ ደግሞ ለምንስ ትበሳጫላችሁ? ይናል ለማየኛል ብላችሁ ለምን ትጮሃላችሁ? ምንስ ቢሆን እናንተ የተከበራችሁ ንጉሶች እና ንግስቶች 1000ስ ብትከፍሉ ለውሃ 2000ስ ብትከፍሉ ምንድነው? አይገባችሁ? አይ ዲዘርቭ ይገባል። ቀንጦታል አይደል? ማወቅ ቁርስ፣ ምሳ፣ እራት የተመጣጠነ ተብሎ ትምህርት ቤት የተማረ እኛ እኮ ስናመጣጠን ከለር እኮ ነው የምንቀይረው አይደል? ከሽሮ ከቢጫ ሽሮ ወደ ቀይ እና አይነቴ እንደምንላል አለ እንደ ቢጫው ወዲዘ ሰው የሚጣፍጥ ነገር አይባ። የሚጣፍጣችሁን ምግብ በፈለጋችሁት ሰዓት መብላት ይሄ ነው እንዴ? ሰውነታችሁን እኮ አክብሩ ተብለናል። ሃይማኖት ይሄ መከበር አለበት። ፈጣሪ የሰራው ነው። እንኳን ፈጣሪ የሰራው ምርጥ ምርጥ እቃዎች በቤታችን ውስጥ ምርጥ በኮቴሽን ምርጥ ምርጥ እቃዎች ብፌ ውስጥ ይቀመጡ የለ እንዴ? ሰው የሰራው አይደል? አትንኩት እኮ ይባላል። ይህን ገደል አስቀምጦ ሰው ሸክላን እንዴት ባግባቡት?
ቢያንስ እንደ በፊቃ ውስጥ ከገባው ሸክላ ትንሽ ከፍ ብንል ጥሩ አይመስላል? አይዲዛርትስ ጥሩ ይሻል፣ ጥሩ ልታይ፣ ለራሴ ለሰው አይደለም ለብቻ የሚሆን ጥሩ ይሰማል፣ ጥሩ ልናገር፣ ጥሩ ላስብ ይገባል ማለት አለ። እንደሱ የማያደርገን ምንድን ነው? እኔ አይገባኝም ያለ ምንም ታደርጉለት ዋጋ የለ። ይህን ስትሉ ከሰው ጋር ልትገጩበት እኮ አይደለም። ራሱን ከፍ ያደረገ ተመጣጣኝ ስራ ይሰራል፣ ተመጣጣኝ ሀሳብ ያስባል፣ ተመጣጣኝ አዋዋል ይውላል። እውነትም ተመጣጣኝ ልምምድ ልምዳለን። መጀመሪያ ያልካችሁ ልምምድ ልምምድ። እስቲ አስቡት አንድ ሰው እባክህ በሰራት ባይሰራ የወትነውን ሰባ አመት ነች ሽሮን በላ ክትፎን በላ መጨረሻ ላይ ሽንት ቤት ስለምትዋጋ ያለው ስለዚህ እኔና እናንተ ዛሬ እንደዚህ ቁጭ ማለት ይችላል? እኔ ዛሬ ልብስ ለብሰን እኔ አንድ ልብስ ፍለጋ የሚታትሩ ሰዎች አሉ። አንድ ልብስ አይደል? አንድ ጫማ ፍለጋ ምን አለ ብንተርፍላችሁ? ሰው እኮ ለሆዱ አይደለም እኮ ታላቅ ታላቅነት ለሆዱ አይደለም፣ ለሆድማ እስከ ዛሬ ያለን ይበቃል። ደግሞ ረሰው የሚሰጠና ምን ችግር አለ? ግን እኔና እናንተ በሁለት እግራችን ብንቆም ስንት ዘመድ አለን የምናሳልፍላቸው? ስንት ቤተሰብ አለን? ስንት ወንድም አለን የምንወዳቸው ከልብ ከነፉት ልፋት አንፃር ምንም ሰጥተን የማንጨርስላቸው በልባችን ፍላጎት ያለ ኪስ ብቻ የያዘ ይህ ብቻ ያሰራው ቅንጦት ይቅርና ይህ ብቻ እኮ ያሰራ አይደል? ከዛ ልጆች ብለን ለልጆቻችን ለምንወዳቸው ምን አይነት ህይወት ነው እንድንሰጥ? እነሱም እንደኛ ከዜሮ ይጀምሩ? ለምን አስተሳሰባቸውን በእንደዚህ አይነት ስልጠና አሳድገን ከዛስ ምን አለበት ከመካከለኛ ከከፍተኛ ኑሮ ደረጃ ቢጀምሩ? ትምህርት ቤት ሲሄዱ ኮሌጅ ሲሄዱ ለምን የግል መኪና አይኖራቸውም? 18 ዓመታቸው ላይ አንድ ቤት ለምን አይኖራቸውም? 20 ዓመታቸው ላይ ትልቅ ኦርጋናይዜሽን ከፍተን አስተሳሰቡን አስቀድመን አሰልጥነን ሰጠናቸው፣ ለምን ከዛ ጀምሩ? ለምን እነሱም ከዜሮ ይጀምራሉ? ይህ እኮ ከራስ በላይ መሆን ግልጽ ነው። ታላቅነት ማሰብ ማለት ሆድ እንደሆነ እውነትም አንድ ነው አለ አንድ እኮ ነው አለቅ የፈለገ ሀብታም ብንሆን ማክሲመም ሆዳም ብንሆን እንደምንም ሁለት እንጀራ ብንበላል። ከዛ የተረፈው ለሰው እኮ ነው የሚሆን አይደለ? ለሰው እንጀራ ነው እኮ የሚሆን። መስጠት ብቻ አይደለም የስራ እድል መስጠት። ይሁን የስራ እድል ባለበት አገር እንዴት ነው ታላቅነት ይገባኛል ማለት አይደለ? እንደ ሀገር ስታስቡት ስንናቅ ከውጭ ያሉ በቃ ስለሌላቸው እንደፈለጉ ቤት ማድረግ ሲፈልጉ ነው እኛ ኢትዮጵያውያን ብለን ተሰባስበን የትኛውም ከተማ ሄደን ተዋደን ይገባኛል፣ እወድሃለሁ፣ አፈቅርሃለሁ ተባብለን አብረን አንዳችን ጋር እውቀት፣ አንዳችን ጋር ገንዘብ፣ አንዳችን ጋር ፍቅር፣ አንዳችን ጋር መሬት፣ አንዳችን ጋር ምናምን ያለው አብረን ለመስራት ታላቅነትን ካላሰብኩ እንዴት አድርጌ ሌላውን ሰው ላከብር ይችላል? የሚያስኖረን ነገር እኮ ነው ይሄ። ትንሽ ካሰብኩ በመኖርና በመሞት መካከል ብዙም ልዩነት ካላየው እሱን በጩቤ ስወጋው እኮ እንደውም ቶሎ ወደ አፈር ተቀላቅሎ እዚህ ከሚሰቃይ አረፍ እንዲህ እንዳረኩ እኮ ነው የሚሰማ። እንደ ስልክ እንደሆን የሆነ ቦታ የተዘጋጀልኝ ሁሉ እኮ ሊመስለኝ ይችላል። ታላቅነትን ካሰብኩ ግን ራሴን ብቻ አይደለም ሌሎችንም በራሴ ልክ ማክበር ይችላሉ። ስለዚህ እምነታችንን ሊሚት የሚያደርገው ሀሳባችን ስለሆነ ሀሳባችን ደግሞ እውነት ስለሚሆን ከዛሬ ጀምሮ ታላቅ ነገር ይገባኛል ለሰው ፊት አይደለም፣ በራሳችሁና በፈጣሪያችሁ መካከል ታላቅነት ይገባኛል። ምክንያቱም ታላቅ ስለሆነ በዚህ ምድር ላይ ስመላለስ ያንተን ታላቅነት ገልጬ መሆን አለበት ብላችሁ እንደ የሃይማኖታችሁ በእምነታችሁ እንደ የፈጣሪያችሁ አምባሳደሮች ሁኑና ተንቀሳቀሱ። ሪስፔክት ዮ ማይንድ ዮ ቦዲ ኤንድ ዮ ስፒሪት። እነዚህን ካደረግን ትልቅ ማግኘት እንችላለን። ና ወይ ወዝ ዘ ላስት ታይም ዩ ቶት ቱ ዊን ኦሎምፒክ ቲንክ? እሺ
10000 ኪሎ ሜትር ምናምን አለው። መቼ ነው ኦሎምፒክ ላይ ተወዳድሮ ያሸነፈ ማሸነፍ ፈልጋሉ ብላች ሐሳብ አስቦም የሚያቀሰው ይችላል። በጣም ጥሩ 3 4 5 ሌላው when was the last time you thought to have a vacation with your family in one of the famous tourist destinations in Europe? ዓለም ላይ ካሉት ምርጥ የቱሪስት ዴስቲኔሽኖች thank you በደንብ እንዳየ ያስታውቃል እንጂ ካንታሳ በፊት ቀድሞ የወጣውና እጁ ወጣበት እጁ የሚወጣበት ሰው ታውቃላችሁ? okay great በጣም ጥሩ። መቼ ነው አስባችሁ ከሐሳቡ ኮሎ የሚጀምረው? ሐሳብ መቼም በዚህ ምድር ላይ ብዙ ሐሳቦች አሉ አይደል? ትልቅ ትንሽ መልካም መጥፎ ምናምን የሚባል ሐሳቦች አሉ። እነዚህ ሐሳቦችን መርጠን እኮ ነው የምንጎት ሜኑ እኮ ነው የሐሳብ ቡፌ በየቀኑ ስንነሳ አለ። እየመረጥን ምን ማንሳት አለብን? የሚበጀንን የሚጠቅመንን ታላቁ ደጋግመ በምን አገኛለሁ አይደል? ገንዘብ ሳገኝ ሐሳቡን አገኛለሁ እንዳትሉ። ቦታ ሳገኝ መሬት ሳገኝ ስልጣን ሳገኝ ሰው ሳገኝ ዘመድ ሳገኝ ምናምን አይደለም። ሐሳቡን ያገኘ ውጤቱን ፈጣሪ ያመጣዋል። ሐሳቡ ላይ መጽናት ያስፈልጋል በየቀኑ እሱን ሐሳብ። ስለዚህ ሶሻል ሚዲያ ላይ ፖስት የምታደርጉት ሰዎች ሊተርቧችሁ ይችላሉ አከሰ ኮሜንት እና እሱን አትዩ። ቢያንስ ግን ጥሩ ቫይብሬሽን ፖስት አድርጉ። አንድ ቀን ፈጣሪ ሲባል ከሚሄድበት ቫኬሽን ይመስላል። እዛም ሄደው ትፈልጉ አላችሁ የጥያቄ ነው ይባላል። ሰው እኮ አንድ ቀን ደበድባሉ እንደዚህ እኮ ያደርጋል። ይሄ በድፍረት ከተደረገ ምን አለበት? አንድ ቀን እዝናናለሁ፣ አንድ ቀን ለአንድ ሺህ ሰዎች የሥራ ዕድል የሚፈጥረው ድርጅቴ ይህን ይመስላል። መልካም መልካሙ በጎ በጎ ሰው ያንደበቱን ፍሬ ስለሚይዛል። ስለዚህ when was the last time you thought of me? መቼ ነበር ትልቅ ነገር ያሰብኩት? የዛሬ አመት፣ ሁለት አመት፣ የዛሬ 6 አመት ከሆነ በቃ አኒቨርሰሪው ራሱ ኤክስፓየር እያደረገ መሆን ያለበት ኤቭሪዴ። እስቲ መቼ ነው ለመጨረሻ ጊዜ የተናደዳችሁት ቢባል አንድ ሰዓት የሞላው ሰው ብዙ ማናገኝ ከነጋራቹ ላይክ መቼ ነው ሲባል እንደውም ገና አልበረደም የብዙዎቹ ንዴቶች ሳይበርድ። ስለዚህ when is the last time you thought to cause ይባል አስቡት። ሰው በብዛት ንዴት ጋር ጭቅጭቅ ጋር ተስፋ መቆረጥ ጋር አልችልም ጋር አልረባም ጋር ፍርሃት ጋር ጭንቀት ጋር በብዛት ውሎ በሐሳብ እንዴት በተግባር መጻፍ ማንበብ ጋር ስፖርት መስራት ጋር ይቅርታና ምስጋና ጋር ለሰዎች በጎ ማገልገል ጋር ከሌሎች እኛ ኢትዮጵያውያን በእናታችሁ እንትና ብሔር እንትና ብሔር ተብሎ ስንተሰጥቶ አሁን እንዴት እንኖራለን ብለን እስከማሰብ ድረስ እንኖራለን? እስከማሰብ ድረስ እስከመጨነቅ ድረስ እንኖራለን? እንዴ በጣም እኮ ደስታችን ፍቅራችን ሰላማችን ነው እኮ ይሄ የተለያየ ብሔር መሆኑ። እስቲ ምንድን ነው የሚባለው በእንትኛ ነገር በእውነት እንደሱ ነው በእኛ ነው ይሁን እንደዚህ ታዲያ ይሄ አይደል? ስለዚህ ይጓችን እናስተምፍሶና የኔ ይበልጣል ብሎ መታሰብ ነገር ካለ ፈጣሪ የሚበልጥ ይመስለኛል። ዝም ብዬ ሳስበው ደሞ እሱ ቢሄድ ምን ይሆን ነው አላውቀውም፣ ግን የሚበልጥ ይመስለኛል። ስለዚህ ጭንቅላት ባይዘው እናጥፋ ካለን ላይ ድረስ ስለሚሄድ በፍቅር መውደድ አሁን ይሄ ቋንቋ ይሄ ነው ይሄ ስልጠና ምንድን ነው ይሄ? እኔ እዚህ ጋር በአማርኛ የማወራው በልጅነቴ አማርኛ ስላስተማሩ ሌላ ቢነግረኝ ነው ምንድን ነበር የማወራው ሌላ ነገር አወራለሁ። ሌላውን ቋንቋ ለማወቅ በምችልበት ጊዜ በሚሄድበት ቦታ ኢትዮጵያ ውስጥ የተለያየ ቦታ ስለምዞር ቤትም ቦታ ላይ ሄጄ እሰለጥናለሁ፣ እማራለሁ፣ ለማወቅ እሞክራለሁ። ለማወቅ እንሞክር የምንችለው ፍቅር ብቻ ነው ያለ ነገር ይሄ ነው አይደል? ኬንያ ውስጥ ቢሆን ደግሞ ኪስዋሂሊ እንችል ነበር አይደል? ቻይናስ ብንወለድ ቻይንኛ እንችል ነበር። እንግሊዝ ሀገር ብንወለድ ገና ትንሽ እያለ እንግሊዝኛ እናወራ ነበር። አንዱ አትሌት ያለውን ሰምታችኋል? ምንድን ነው የገረመ እዛ እንግሊዝ ሄዳ ሲባል ትንሽ
ምንድነው እንደዛ ትልቅነት እንግዲህኛ ቋንቋ ምን አርገን ስለያየነው ትልቅነት አርገን ትንንሽ ወጭ ገርማ አንቺ ምን ልጅ ኢዝ ወዝ ላይ ስለዚህ መታደል ነው ሁሉንም ቋንቋ ማወቅ ምንድነው መታደል ስለዚህ ሌላም ቋንቋ በመንሰማ ጊዜ ጉድለታችንን እንይና ከዛ ቋንቋ ምን ላይ እንደዚህ በእንደዚህ አይነት ሰውን እናከብራለን ራሳችን ለነገሩ ራሱን ማከብ ወጭራሽ ሰው ያከብር ስለማይችል ሪስፔክት እና ከራሳችን እኔ ራሴ ባከበርኩት ልክ ነው እንደምን ሳይው ማከብ አለበዛቲን ፖሲብል ለራሱ ሪስፔክት የሌለ በጭራሽ ሌላም ያከብራችን እኔ ራሴን ምንቅ ከሆነ ነው እሱ ሊበልጠኝ ይችላል እንዴ ብዬ እሱ ፊት ሲሄድ አቤት ሰላም ወንድ ተመጣለ እስኪ ከቻል አይነት ማለት ምን ከሳስ በለጥ ከዛ እሱ ባይኖር ማን አባቴ ነው የምበልጥ እንደዚህ ዘይታቸው አንድ ጓደኛችን አለ ዳኒ ባላይ ቅንዱን መስራችና እኛ ጋር አለ ሳቅ በሳቅ መጠጥ ቤት ብላ አንባ ስትካፍ ወዲያው እዚህ ጋር የምትካፍተው ወይ ደም ሳቂ ምግብ ቤት እኛ ሀገር ያልኩት እሱ የሚለውን ኤግዛክት ለማለት ነው እንጂ ሀገራችንን ለመናገር ብዬ አይደለም። ምንድነው አሁን ሳቅ በሳቅ የምትለው ሴትዮ ሞተች አሉ። አሁን ማን ነው ደም ሳቂ የምትለው? እናንተ ለመስደብ እንኳን እኮ ሰውየው መኖር አለ አይደል? ስለዚህ ታስፈልገኛል ብዬ በፍቅር ብኖር አይሻልም? ባለኝ ጊዜ ሰዎች አንዳንድ ጊዜ ሰዎችን ይጠሉና አደጋ ያደርሱባቸዋል ወይም ይገሏቸዋል። ከዛ ሲያጧቸው ከማጋሪ ፎካከው ህይወታቸው ባዶ ይሆናል። ስለዚህ ሁሉንም ሰው በፍቅር እያየ መፎካከር ሳይሆን መተጋገዝን ህይወት ብናደርግ ከፍ ማለት እንችላለን። እሱ ለዚህ ሲስተም ደግሞ ምንጊዜ ከማሰብ ይመጣል። ሌላው when was the last time you thought to have peace, love, joy, well-being? መቼ ነው በሰላም መኖር አማረኝ ያላችሁት? ጦርነት ውስጥ ስትሆን ከሆነ አሁንም ከጦርነት መውጣት ነው እንጂ የፈለጋችሁ በሰላም ጸጥ ቢል ደግሞ ምን ነው ሰላም አለቀት ሰፈነ አንድ የማንስሙ መጣጥፍ የሚጥፈው በጣም ወግ የሚያነብ እንትና አለ አርቲስት በእውቀቱ የሱን ዘምታቸው ኢትዮጵያውያን አንድ ሰሞን ጦርነት አጥቷል እና ለንጉሱ ደብዳቤ ጻፈ እና እሱን ነው የሚያነበው ንጉሱ ወይ የኛ ጎባዞች ነው ጎበዞች ጭናቸው ለሰለሰ የባልቴት ጭን መሰለ እጆቻቸውም ለሰለሰ የባልቴት እጅ መሰለ እና አንድ ነገር ማድረግ አለብን። ከዛ ንጉሱ ግራ ገባቸው ምን ሊሉኝ ነው ብሎ ምንድነው መደረግ ያለው ሁሉ ነገር ሰላም ነው መቼም አረ እንትን የጦር መሳሪያችንም ድር አደረበት ስራ መስራት አለብን አሉዋል። ምን አረጋለው ምን ከማጋን ዋቀለ ከሁሉም ጋር ሰላም ነን አይደለም? ይቺ ሱዳን ዛፍ ተክላ የዛፉ ጥላ እኛ አገር አልፏልና ዛፏን በድፍረት ስለተከለች ሄደን እንውጋት። አይ እንደው በዚህ ነገር እንዴት በቃ እንዲህ ስላሉ ጀግኖች ስለሆኑ በቃ እሺ ወጣብሎ ሲሄዱ ዛፉ ተቆርጧል። ከዛ መልእክት ላከ በቃ ያው ዛፉን ተቆርጧል እንግዲህ ሰላም ነው ብለው ንጉሱ ሲያስቡ አይደለም እኛ ለነዋጋት እንደሆነ የነገረቻ ግብጽ ስለሆነ ሄደን እንዋጋታለን። ሰው በጭንቅላቱ ጦርነት ካስቀመጠ ሰላም አይስማማውም። ስለዚህ አሁን አንዳንድ ሰው ማንን እየተናገረ ነው ብሎ የሚያስባል። እኔ ማን እኔ ለእናንተ ብቻ ነው አሁን እየተናገረ ምንም ጀርባ የለውም ጀርባ አደራ ፖለቲክስ ምንም አያደርግም። የኔና የናንተ ፖለቲካ ኪሳችን ጤናችን እና ቤታችን የኔ ቤት የሱ ቤት የሱ ቤት የሱ ቤት ተደማምሮ ነው አይደለ የኛ ሀገር የሚባለው በቃ። ስለዚህ ቤታችንን ብቻ እንቀይረው ግዴላችሁ። ስለዚህ ቶት የሚለው ነገር ወሳኝ ፒስፉል ፒስፉል ከየት ይጀምራል? እኔ ከባለቤቴ ጋር ከልጆቼ ጋር ከወላጆቼ ጋር ከወንድምናቶቼ ጋር ከጎረቤቶቼ ጋር peaceful. When is the last time?
መቼ ነው ሰላም ብላችሁ አንጀታችሁ የጠየቃችሁት ያሰባችሁ? ጥያቄዎች የህይወት መልስ ይሆናሉ አይደል? ስለዚህ repeatedly ask እነዚህን ደጋግማችሁ እኮ እንድትጠይቁ ነው። ዛሬ እንደዚህ ይያላችሁ አሁን ባላችሁበት ሁኔታ እኛ ኦሎምፒክ ሲባል ሩጫ ስለሚታየን